ሁላቸውም አምስቱም ምንም ነገር አልደረሰባቸው እንግዲህ እየሰማችሁት ነው ኢንሻአላ አንዳንዴ በህይወታችን ችግሮችን የሚፈታልን ወይ ደግሞ ተቸግረን ከሆነ ከራሳችን አጋራችን የሚሆን ሰው ብቻ መርጠን ደውለን አንጠይቃለን ምላድርክ ከዚህ ችግር እንዴት መውጣት ይችላልው እንዴት ልታግዘኝ ትችላለህ ብለን እንጠይቃለን አለበለዚያ ለሁሉም ሰው እየደወልን እንደዚህ ሆንኩ ብንል ሰዎች ሁሉ ይጨነቃሉ ማለት ነው እናም በዩቲዩብ የሚንቀሳቀሱ ሰዎች እንደዚህ አይነት ንግግር ሲያደርጉ ወይ ደግሞ ሲጽፉ ኔትወርክ የለንም እያሉ ኮሚኒቲያቸው ላይ ጸሎት አርጉልን ወይ ደግሞ ዱአ አርጉልን እያሉ ሲጽፉ በጣም አደገኛ ነገር ነው ብዙዎቹ የዋህ ልብ ይዘው እነሱን የሚከተሏቸው እንደ ቤተሰብ ሆኖ እነሱን የሚወዷቸው አሉ እና እነዚህ ሰው ማስጨነቅ በተለይም በስደት ለሚገኙ ሰዎች እንደዚህ ብለን ባናስጨንቅ መልካም ነው ውድ ያሞራው ቤተሰቦች ውድ ታዳሚያን በመላው ዓለም ትገኙ አንዲት ናችሁልኝ እንግዲህ እነ ለምለም የተንቢ አክባቢ ብዙ ማለት የተለያዩ ዩቲዩበሮች ተሰብስበው እንደዚህ ጸሎት አርጉልን ምናምን ይያሉ ነው ለምንድን ነው ይሄን ያለን አብራችሁኝ ሁኑ ሰብስክራይብ ላይክ እና ሼር አይለኝ መልካም ቆይታ ጠላለ የለም ይቅርታ ጠላለ የለም ጠላ የለም የለም ጠላ የለም የለም እርግጠኛ ነኝ ጠላ የሚባል ነገር የለኝም ካሁን በኋላ እንዴት ነው ሁሉ ሰላም ሁሉ ሰላም አንተ ድምጽ እንዴት ነው ማለት ከነዛ ከጠፉ አርቲስቶች ያልኩ ዩቲዩበሮች ካነ እንደ ያለው ነው አላደው ምነሱ ቦታ ጅራ ናቸው ያሉት አንተስ ምን ጅራ ነህ እኔ ሌላ ቦታ ነኝ ያለሁት ኦኬ ኦኬ አይ እኔም አንተ ድምጽ ሲጠፋ የሆነ ነገር ሲሆን ይሄ ልጅ አገር ቤት ገባለው ብሎ ነበር ገብቶ እዛው ለነሱም የሆነ ድባቅ አደረገባቸው እንደሚሉብ በጣም በሰዓቱ ድምጼ ቢዘጋም እንተናስበለ በጣም ነበር የደነገጥኩት ትንሽ እንዴት ለሰው እንኳን አላሳሱም አዎ አሁን ነጺ ግን የለችበትም ነው የሚባለው እኮ በኋላ ሳጣራ ነው አንተ በሰዓቱ ግን እዛ ላይ እንደዚህ ሆነን ሲባል ከሌ ከከሌ አትለይም ነጺየን ያልኩት ነው ወዲያው ኦኬ ሷናት የምጣችል ያው ነው እኮ የምትወደው ማከባቢ ያለ ሰውም ያው ነው ላንተ አብይ ሆነም ቅድሚያ የሚሰጠው አላ ቅድሚያ የሚሰጠው አሁን እሷ ነች የሆነ ነገር እዛ ላይ ተፈጠረ ሲባል እሷ ነች እንትን ሮታን እንትምታስበው አዎ ማለት አዎ ለክሶም ቢሆን ያው እሷን አቅፈ ነው ለክሶም ታውጣው አዎ አብገር በጣም የሚያሳዝን ነገር ነው እኔ በሳሩ በጣም ነው የነገጥኩ ሰው ላይ ደም ብዛት አለበት ደም አነሳለ የተለያየ ነገር አለ እኔ ግን የሆነ ሙድ ያዙብን አይነት ሆኖ ነው የተሰማኝ ማለት እዚህ ህዝብ ላይ ምስኪን ህዝብ ነው ታቃለይ ሰብስክራይብ አድርጎ ምናምን የነሱን መውጣትና መግባት ብዙ ነገራቸውን ገባ የሚከታተል ሰው አለና አሁን ለዚህ ህዝብ ማለት አንዳንዱ እንዲሁም ዩቲዩበሮች አሉ ያው ታዳጊ ዩቲዩበር ማለት ነው እነሱ የሚሉት እንዲሁም ሚሰራስ ነገር እየጠፋ ሲሄድ እንደዚህ አይነት ነገር አመጡ የሚሉት ነገር አለ አንተ አሁን የራስን ማለት እንትን ምንድነው የምትሰጠው እኔ የራስን እዚህ ጋር ስሰጥ ትንሽ ይሄኛው ትንሽ ከባድ ነገር ነው ሰዎች አሉ በየቦታው የሚያስቡላቸው ልክ እንደ ቤተሰብ ዩቲዩብ ተከታዮች እኮ ደንበኞች ሲሆን ቤተሰብ ሆኖ ነው እኔ አሁን በፊት አሞኝ ነው ህክምና በገባው ጊዜ በእውነት አብረው ነበር ሲጨነቁ የነበረው ሜሴንጀር በጣም ቢዚ ነበርና ሰው ያስባል ሰው ይጨነቃል የተንቢንም በእንደዚህ አይነት ጉዳይ ብዙም ፕራንክ ነገር የምትወድ ልጅ አይደለችም ማሜም እንደዚህ አይነት ባህሪ ያለው ልጅ አይመስለኝም ነበር እኔ እሱንም እንደዚህ በዩቲዩብ ነው ማቆም ማየውና ሌሎች እንኳን አላቃቸውም ያፋሲጋን ነው ማቆም ሶስቱን ይሄን ያህል እንደዚህ ያረጋሉ ብዬ አልጠብቅም በዛ ላይ ደግሞ ኢንተርኔት የለንም ብሎ ማለት ምን ማለት ነው ኢንተርኔት ሶስቱም ምን ሶስቱም አምስት ናቸው አራቱም ሁሉም ኢንተርኔት ከፍተው እየተጠቀሙ እየፖስቱ ለህዝብ እያሳወቁ ኢንተርኔት የሌለበት ቦታ ማለት ይሄ በጣም ከእውነት የላቀ ሀሰት ነው እንደዚህ አይነት ነገር ፍራንክ ብዙ ነገር መስራት ይችላሉ አንድ ላይ ሆኗል ይሄ ሁሉ ሰው ከአምስት በላይ ሰው ተሰብስቦ የተለያየ የተሻለ ሀሳብ ማስለቅ የሚችሉ ሰዎች ነበሩ ግን እንግዲህ ለምን ይሄን ተጠቅመው እስካሁን ዝምታቸው እንደመረጡ አይታወቅም
ያ እንደዚህ አይነት ነገር ያጋጥማል ማለት እኔ እንዲሁም አንዳንዱ የሚሉት ነዳጅ አልቆ ነው ምናምን መኪናቸው ጫካ ውስጥ ነዳጅ አልቃ ምናምን ይያሉ በቃ ብዙ ብቻ የሚባል ነገር አለ ግን እኔ እንደዚህ እዚህ ህዝብ ላይ እንደዚህ አይነት ሙድ ባይዙ መልካም ነው ማለት ለሁሉም ማለት ለተከታዮቻቸውም በአጠቃላይ አዳዲስ ነገር ብዙ ነገር አለ በተለይ አገር ቤት ስትሆን ብዙ የሚሰሩ ነገሮች አሉ ቀረጻ ላይ የሚቀርቡ አሉ እና እነዛን ማድረግ ሲቻል እንደዚህ ማለት መወረዳቸው ነው በጣም ገርሞኛል አዎ እነሱ ታዋቂ ዩቲዩበሮች ናቸው ከአምስት በላይ ናቸው ድራማ ኮ መስራት ይችላሉ ህዝቡን ፈገግ የሚያረግ ጨውት በተለያየ መልኩ መስራት ይችላሉ እኔ ጻፍና ከጠይ ቢሉኝ ራሱን የራሴ ጽፌ ልሰጣቸው ይችላሉ አዎ ቢስተር ከቶን ነው ትንሽ እንደው የሚከብድህ እንጂ አንዳንድ ጊዜ የምታወራውም ስታጣ አንዳንድ ጊዜ ራስህን እንደዚህ አይነት ነገሮችን ልታስብና ልሰራ ይችላል ግን ስብስብ ብለህ ማህበር ፈጥረህ ማህበር ላይ እንደዚህ የተዋረደ ነገር መስራት በጣም የሚደብር ነገር ነው ኦኬ አሁን ድራማ ፊልም መስራት የሚችሉ ሰዎች ናቸው ትልቅ ቦታ ናቸው ያሉት አሁን አንተ ድራማ ቅርብ እንትን በልን ጻፍልን ምናምን ወይ ደግሞ የሆነ ነገር ቢሉ ምን አይነት አርስት ያለው ወይ ደግሞ ምን አይነት ድራማ ለነሱ ሊሰራት ይችላል? ምን አይነት ድራማ ሰራት ይችላል? ለምሳሌ የፍቅር ነካ ፍቅር አልወጣምና የፍቅር ድራማ ነው የምሰራው። ለምሳሌ ፋሲጋን አንድኛው አስቀሯት ማሜ አስቀሯት ማሜ ፋሲጋን አስቀሯት ለመጠየቅ የሚያደርገው ጥረት ማሜ አይናፋር ነው ባለፈው ኢንተርቪው ሲያረጋት በጣም ሩቆ ነው ሲያረጋት የነበረውና እንዴት አርጎ ነው ለሷ ሊያሳውቃት የሚችለው የሚል ድራማ በዚህ እንደዚህ ያን ነገሮችን መስራት ይችላል። ኦኬ እንትና ደግሞ ለበየተንቢ ጉዳይ ደግሞ የተንቢ አግብታ አንዱን ከዛ ውስጥ ስማቸውን አረፋቸው ሙለቱ አንዱ አግብታ ያው የተንቢ ኃይለኛ ነች ባሏን እንደመደብደብ እርግጠኛ ነውና ባሏን እየደበደበች ያስቆጭ አስቸግራል ምን ድራማ መስራት ይችላል ገባ ማሜና ዳቀሩ ይስተካያል ለመጠየቅ ለመጠየቅ ፋሲካ የተንቢ ደግሞ እዚህ ጋር ባል አግብታ ባሏን እየደበደበች ያስቸግረች ነው ምን ድራማ በጣም አሪፍ ሲዝን ያለው ድራማ መስራት ይችላል ነጽስ ምን ትሆናለች ነዚህማ የኔ ነች እኔን እየጠበቀች ፍቁር ምትበላ ወይዞ ልጅ መች ነው የሚመጣው ያለች እየጠበቀች ነው። አይ ማለት መሳተፍ የለባትም ድራማው ላይ? አዎ እኮ ትሳተፋለች ግን ውጪ ሌላ ቦታ ወይ ደግሞ አዲስ አበባ ላይ ወይ ደግሞ ኬንያ ውስጥ ወይ ደግሞ አፍጋኒስታን ላይ የሆነ ባል አላት ዘወላቸው በሚባልባት እሱን ባል በፍቁር ምትበላ እየጠበቀች ከዛ ትሳተፋለች እሷ ባል አላት ሌላ ቦታ ነው ያለው። ኦኬ አንተ እንደ ገጸ ባህሪ መሆን የምትፈልገው ወይስ ትክክለኛ ሰው? ያው ታኔ ውጪ ነኝ እኔ ወጣ ውጪ የሆነ ሰው አለ ዞላቱ በሚባል ውጪ አለ እዛ ላይ ያሳተፈ ሰው ነው የነጺ ባለቤት ነው እሷ በቃ እሱ ጋር ነች ተይዛለች ተብሎ ምላልባት ካሜራ ላይ እንድትገበይ እነሱ ጓደኛ እንደሆነ ኦኬ ቴትም ደግሞ ባሏን እየደበደበ ይታካለች እንጂ እሷ አጣጣ ነው አዎ ማለት ፊቷም እጇም ራሱ አይቼው በጣም አደገኛ ነው ደግሞ ታፈሰው ቢያገኝ በጣም አዎ ባሏን ከደበደበች እሷና እንደዚህ ቢሆን እንደዚህ አይነት ነገር መፍጠር ይችላል ነው በእውነት ነው ማለት በጣም ብዙ ነገር መስራት ይችላል አሁን ብዙ ነገር እቺን ቪዲዮ ሰምተው እቺን ድራማ የነገርኳቸው ጫርጫር ማድረግ ይችላል አዎ አሁን በዚህ ጉዳይ ላይ ይሰሩና ማለት አንተ ደግሞ ያው ቀድመ በዚህ ስለሚፖስት የባለቤትነት ጥያቄ ለካሱማለ አዎ መጀመሪያ እዚህ ጋር መናገር አለብህ ከኮፒራይት ውጪ ነው አንተ እነሱም ባይሰሩ ሌላ ሰው ሊሰራ ይችላል ስለዚህ አሁን ይሄ ያንተ ኮፒራይት ነው ማለት ነው አዎ ያይምሮ እንትን የሚባል ነገር አለ ያ እንግዲህ ዩቲዩበሮች እነሱ ጀማሪ አይደሉም ትልቅ ቦታ ያላቸው ናቸው ብዙ የሚከተላቸው ናቸው ምን ለመፍጠር ነው ይሄን ያሉት ብዙ ታሪካዊ ብዙ ስራ የሚሰራ ነገር መስጠር የሚችል ዩቲዩበሮች ናቸውና በአጋጣሚ እንስ ድምጽ እየሰሙት ከሆነ ግን እንደዚህ ያለ የወረደ ነገር ባይሰሩ መልካም ነው። ብዙ የነሱን አሪያ እየተከተሉ የሚሄዱ አሉ። አሁን ለምሳሌ እኔ ባረክ ብቻዬን ነው የምጮኸው እዚህ ዩቲዩበር ላይ ገባ ድራቱን ሊብል ኦኬ ጸሎት አድርጉኝ ምናምን ብል ኦኬ ብቻዬን ነኝ አጋዥ የለኝም ድራማውን ስራ ብል አልችልም የሆነ ነገር ስራ ብል አልችልም። ስለዚህ ድራማ መስራት ከህብረተሰቡ ጋር ነው ማለት ነው። እነሱ ግን ብዙ ናቸው ብዙ ሆነው መስራት የሚችሉ ብዙ ነገር አለ። አዎ ከዚህ በፊትም የተለያዩ እንደዚህ አይነት ነገሮች ተደርገዋል። አሁን ላይ መውቀስ አያስፈልግም እንጂ ከዚህ በፊትም የሆነ ነገሮች ተሰርተዋል። ያው ግን እኛም አሁን ደግመን እንደዛ ማንሳቱ ምናምን ያስጠላል እንደሰው ማለት ነው። ስለዚህ እነሱም ይሄን ነገር ቀርቶባቸው የሆነ የተሻለ ነገር ሰርተው ቢያመጡልን ደስ ይለናል ለኛም ማለት ለተከታዮችም ማለት እኔ በጣም ከተከታዮች የበለጠ ሌሎች ዩቲዩበሮች አሉ ማለት በጣም ተጨንቀው አይዟቹ ደናናቹ እንዴ
እኔ በቃ የሆነ ማለት ያው እነሱም ትልቅ ሰው ናቸው ሰውን ማግለል አይደለም ግን በጣም አንዳንዴ የሆነ ጊዜ ትዝ ይልሃል ተማሪዎች ወደ ወለጋ ሄዶ ምናምን ታገቱ ተብሎ ኦኬ አ እንደዛ አይነት ነገር ሆነብኝ በቃ ማለት አሉ ይሉ ምናምን ኢዲቪ ሁሉ ኢቢኤስ ምናምን ሳይዘግቡ መቅረታቸው በጣም ነው ማዝነው በጣም የሚገርም ነገር ነው የማይደረግ ነገር ነው እንዴ ኮሚኒኬሽን ጽፎ ጸሉልኝ ማለት በሐሰተኛ ነገር በጣም የሚደብር ነገር ነው አዎ በዛ ላይ ኮሚኒቲ ላይ ከጻፍክ እንዴት ነው ኔትወርክ የለኝም የምትለው አዎ ያ በዛ ላይ ሁሉም ነው የጻፉት ምናልባት ያንዱ ገብቶለት እንዳትለው ሁሉም ይጽፋሉ እንደገና ደግሞ አንዱ ገብቶ እንደገና ያስተባብላል ነዳጅ ጨርሼ ነው ያስተባብላልና ነዳጅ ወልፋ አይደለም እንዴ ሰው ለምን ያጫጫል ኖ ሲጀመር ነዳጅ ኖርማል ነው ካለቀም በጀሪካን ሄደ በሌላ መኪና በጀሪካን ሄደ ታመጣለታለ ወይ ደግሞ በነገራችን ላይ ይቱ ለምሳሌ አንተ እኔ ለምሳሌ እንደ ዩቲዩበሮች የትኛውም ዩቲዩበር በጣም የሚወዱሃሉ በቃ ወንድሜ ብለው የሚያዩሃሉ ታቃለ አንተማ ታቃለ እነሱም ያቁ ወንድሜ ይሄ ልጅ ወንድሜ ነው ብለው በፍቅር የሚከተሉ ሰዎች አሉ እንደዚሁም ደግሞ የሚጠሉም ደግሞ የተወሰኑ ሰዎች ሊኖሩ ይችላሉ እነዛ በጣም የሚወዱ ሰዎች አንተማ ታቃቸው ግን የሚከተሉ የምታቃቸው እንደዚህ በመንሳት የምታቃቸው የሚከተሉ ሰዎች በጣም ወንድሜ የሚሉ ሰዎች ይሄን ነገር ስትባቸው በእውነት በጣም ነው የሚደነግጡት እኔ ባለፈው በእውነት ነው የምልህ በጣም ጉሳው ነው ያለቀሰው በእኔ በእውነት በውስጥ ጉሳው ነው ሲደውልልኝ የነበረው ቮይስ ሊክልኝ የነበረው እንዴ ይህን ያህል ሰው ይወደኛል እንዴት ላለ እነሱ ደግሞ በጣም ብዙ ተከታይ ያላቸው ናቸው በህዝብ ዘንድ ተወዳጅ ናቸው እና ጉሳው ነው የወዱት አይ አሁን እኔም እንደዛ ልበል ማለት የሚያዝንልኝ ምናምን ሰው ለማወቅ አሁን እንግዲህ አንተ ደግሞ ሌላ አክሽን ነው ኮፒ እንዳይሆን አንዱ ሲያፈቅር ሁሉም ያፈቅራል በቃ የሆነ ጉድጓድ ውስጥ ገብቼ ነው ያለሁት ኔትወርክ የለም ትላለህ ያው ኔትወርክ ህዝብ ነው ህዝቡና አይ በጣም ነው አይ እኔ እንደዛ ሲጀምር እንደዛ አይነት ነገር ውስጥ አልገባም ግን እንደዚሁ ሰዎች አሁን እኔ በገባ አልፈርድብኝም አንተ በገባ አልፈርድብኝ እንዲሁም ከሌላ ቦታ የተለያዩ ቦታ ሰዎች ቢገቡ እኔ አልፈርድባቸው ብቻቸውን የሚሰሩ ሰዎች አሉ ስለዚህ እነዛ ማነጋገር ይፈልጋሉ እነዚህ ግን ጉሩብ ናቸው እንዴ በፊልም ደረጃ የሚሰሩት መስራት የሚችሉ ድራማ ተከታታይ ድራማ መስራት የሚችሉ ልጆች ናቸው ብቃት አላቸውም ሁሉ ነገር እየተሟላ ነው አው ማቴሪያሉ ነገር አላቸው እና አው በዛ ላይ ትንሽ እንትን የሚያደርግ ያው በአሁን ሰዓት አግራችን ላይ ያለው ሁኔታ ጥሩ አይደለም ከዛ ማንጻር ሰው በጣም ሊያስብ ይችላል ሊጨናነቅ ይችላል ገብቷል በሰላም ወጥተ ትንሽ የሚያሰጋም ነገሮች አሉ ይሄ በቃ የሚታወቅ ነገር ስለሆነ በዛም የተነሳ ልጆች ተከታዮች ሊሰጉ ይችላሉ እናም እኔ እንደኔ ማለት ነው ያው ይመጣሉ የሆነ ምክንያት እንደሚሰጡን ተስፋ አደርጋለሁ ማለት ምክንያት ነው የሚሰጡን ሪያሊቲ ትክክለኛ የሆነውን ነገር እኔ የሚናገሩ ማለት ለዚህ የሚያበቃም ነገር አልነበረም እስከ ጸሎት ድረስ በነገራችን ላይ ለማንኛውም ሰው ለምንም ነገር ማለት ነው ጸሎት ወሳኝ ነው አዎ ከፈጣሪ ምርቅ ሰው የለም ገብቷል ጸሎት በጣም ወሳኝ ነው ግን አስጊ የሆነ ነገር ላይ ማለት ብዙ ነገሮችን አልፈናል ብዙ ነገሮች እየታለፉ ይያለ እንደዚህ ብለ ሰውን ማጨናነቁ እኔ ምንም አይታየኝም እንግዲህ አድማጮች ደግሞ የራሳቸው የሆነ ፍርድ እንድሰጡ ነው እምለው ማለት እንደዚህ መሆን አለበት የለበትም እኔ በነገራችን ላይ በጣም የሚገርም ነገር የሆነ አስቸጋሪ ቦታ ሆኜ ኢቭን ለቤተሰብ ራሱ ለጓደኛ አልናገር ያ ያን ነገር በቃ አሁን ለምሳሌ አንተ መኪና ይዘመተ ልታወጣኝ ወይ ደግሞ የሆነ ሶሉሽን አንተ ጋር የሆነ ነገር ካለ ደውልልሃለሁ እንደዚህ አይነት ቦታ ነኝ ምናም አልበለዚያ ለሁሉም ሰው አልነግርም ያን ነገር ለምን ይጨነቃል አዎ እንዴ በጣም ያን ነገር አዎ ያን ነገር ከተወጣው በኋላ ከሰዎች ጋር እንደዚህ ኮኝ ምናም ብለ እንኳን አተረፈ ምናም ትባባላለ አለቀ ሰውን ማስጨነቅ በጣም ጥሩ አይደለም ደግሞ እነሱ የመጡበት ቀልድ ራሱ በጣም የሚያስጠላ ነው መኪና ማለት የመኪና አደጋ ነው እንግዲህ በአጠቃላይ እንደዛ ይህ መኪና እንደዚህ ይሆናል ካለ መኪና አደጋ ነው አደጋ ደርሶብኛል ነው ይሄ ማሟረት ራሱ በጣም መጥፎ ነገር ነው እንደዚህ በማይሟረትበት እና በማይቀልድበት ነገር ነው የቀለዱት በጣም እዚህ ጋር ጥንቃቄ ቢያደርጉ ይሻላል በጣም አደገኛ ነገር ነው
እና እኔ እንደዚህ አይነት ነገር ስታማርት ወዳንተ መምጣቱም አያርግላችሁ ይጠብቃችሁ ማንም ሰው ግን ማማረት ጥሩ አይደለም ጥሩ አይደለም ማለት አዎ በዛ ላይ በአገራችን የሚኪና አደጋ ጥሩ አይደለም ለማንኛውም ያ ያ ያ ያ በየጊዜው አደጋ የሚሰማው በየጊዜው ችግር የሚሰማውና ያ በጣም ይደብራል ትንሽ እና በጣም ነው ማስመሰግነ ለሰጠኝ ማብራሪያ አረ ችግር የለውም ብሮ እሺ በሌላም ስራዎች እንደዚሁ እንገናኛለን ኦኬ እሺ እሺ ያ